አሁን እንኳን አብይ አህመድ ይሻለኛል። አብይ አህመድ እኔ ወያኔ ከሚመራኝ አብይ አህመድ በጣም ሺህ ዓመት ይምራኝ። ለምን አዲስ አበባን እንኳን አሳምሯታል። ከተማው እንኳን ሳይው ውብ በቃ ሳይው እንኳን ውብ ሆኖ ብያን በቃ 27 ዓመት ግን ከዛ ውጭ ሚዲያ ላይ አወራህ አላወራህ ዝቃህ እኔ ታጋይ ነኝ። ትናንት መክሳትን አውቀዋለሁ፣ መራብን አውቀዋለሁ፣ መጠማትን አውቀዋለሁ። ግን በርስቴ ድርድር አላቅም። ለምን ብትለኝ ራያና ወልቃይትን አልሰጣችሁም። የጋሽና ውጊያ ማን ያበላሸው? ምሬ ወዳጁ ነው አይደለም እንዴ? እስኪ ያንዳንዱ በፎቶ የተደገፈና በቪዲዮ የተደገፈ መረጃ እንሰጣችኋለን። አሉ እኮ እነ ብርሃን እኮ አሉ፣ ጀግና ልጆች አሉ። በቃ በመከላከያ ያደጉ ልጆች እነ ወንድም ማሩ እኮ በመከላከያ ያደጉ ልጆች አሉ። ምንም ጥርጥር የለውም። ከታች ያለው አባል ታጋይ ነው፣ ጀግና ነው። ግን ለሱዳን ከዛም አልፎ ደግሞ ለኤርትራ ኢትዮጵያን አሳልፎ እየሰጠ ሰው ከዛም አልፎ ደግሞ ራያና ወልቃይትን የአማራ ማህበረሰብ የሚበላው አጥቶ እህቶቻችን እኮ እዚህ ሴት አዳሪ ሆኖ እኮ አሉ እኮ እዚህ አዲስ አበባ እናቃቸዋል። የላችሁም አላችሁ እናቃል። ስለዚህ ይሄንን ማንነታችን አርሰን ጎልጉለን ለፍተን የምኖርበትን መሬት ማንም እንዲቀማን አንፈልግም። ወደድህም ጥላህም ማንነታችን እናስከብራለን። አላስከብርም ካል ደግሞ ተጠቅለህ ወደ ወያኔ ሂድ፣ እኛ እናስከብረዋለን። እኛ ሙተን እናስከብረዋለን። እመነኝ ዝም ብለህ አሳምነው ጽጌ ቢኖር በአሁኑ ሰዓት ላይ ተሰድበዋለህ፣ ዝቅ ታደርገዋለህ። እርግጠኛ ነኝ። አሳምነው ጽጌ ትናንት ሲሞት ቸኩሎ እንደዚህ ሆኖ እያላችሁ ስትቸቹት ነበር፣ እናውቃለን። የእናቱን ቤት ሲያሰሩ እንኳን እነ ሸዋዬ እነ ብርቱካን ብዙ ወቶቻችን ናቸው ያሰሩት። እነ ዱባለ እየተቀጠቀጡ በማረሚያ ቤት እዚያውን አንድ ብር እንኳን አወጣ ስትባል ማታወጣ ሁሉ ኮሜንት ጻፍክ አይደንቀኝም። ነገም ማንነቴን አስከብራለሁ። በማንነት እሄዳለሁ፣ እጓዛለሁ። ወልቃይትና ራያን አስከብራለሁ። ወልቃይትን ሪከርድ አድርገው እያንዳንዱ ሸር አድርገው። ፋኑን አደራጅቻለሁ። 11 ዓመት መከላከያን አገልግያለሁ፣ ደምቻለሁ፣ ቆስያለሁ። ወያኔን ጋስጓጋ ቆስዬ ደምቼ እህት ወንድሞቼ አከብራችሁኝ በተለያየ ነገር አግዛችኛል። አልክድም። ይሄን እኔ ካህዲ አይደለሁም። ከዛም አልፎ ደግሞ አሁን ደግሞ ወልቃይትና ራያን ሲሰጡብኝ አልደራደርም። ነገም ዛሬም ቢሆን ከፈለክ ደግፈኛል፣ ካልፈለክ ደግሞ አደግፈኝ። ሰሜን ጠቅልል አድርጎ ይብላ። ሰሜን እዛ ይብላ። ጀግና ማን እንደሆነ እናየዋለን። የፈለከውን አምጣ፣ የፈለከው ሚዲያ ና። ወረጅ እስከ ምድር አታግራለሁ። በምን እንገናኛለን? ስለዚህ ቴንኪው፣ እወዳችኋለሁ፣ አከብራችኋለሁ። ከዛ ውጭ ኮሜንት ጻፍክ አልጻፍክ አይመለከተኝም። ነገ መከላከያን 11 ዓመት አገልግያለሁ። አሁን ደግሞ ለምን 20 ዓመት አይሆንም አገለግለዋለሁ ለምትለኝ ራያና ወልቃይትን ከጀግናው ከኮሎኔል ደመቀ ጋር ሁኜ ቃል አክብሬ እታገላለሁ። ወደድክም ጠላህም የፈለከውን ነገር ላይ የፈለከውን ነገር በለኝ። ተኩሴን ማንም ሰው ያውቀዋል። ወያኔ ያውቁታል። መቀሌ በ21 የገባው እኔ ነኝ። አጉላ የገባው እኔ ነኝ። በ3 ቀን ተዋግቻችሁ የገባው እኔ ነኝ። አጉላ ታውቁኛላችሁ። ውቅሮ ላይ ታውቁኛላችሁ። ውቅሮ 2 ቀን ተዋጋው። አጉላ 3 ቀን ተዋግቻችሁ ጀግናው አባው ጀራል አባው እየመራኝ ዲስሚስ ያደረኳችሁ እኔ ነኝ። ጀግናው እያንዳንድ ተደምረና ታውቁኛላችሁ። ስለዚህ ያለኝ ይሄ ነው።
የአሳምሮ ልጅ ልዩ ኃይል ሆናችሁ ኑ ተሎ ወልቃይትና ራያ እናስከብራለን። ከዛዎች ካለ ደግሞ ተሰደህ ኑር። መሰረት ከአማራ ደግሞ ወደ ሱዳንና ወደ ወያኔ ገብተህ እዛው ቁልቋል ተበላታለህ። አስረግጬ ነው የምነግርህ። ሳሚ ቆይ